እንግዲህ የተወሰነ አሳዛኝ ዜና አለ ጓዶች ይህንን ብላችው ቶሎ ቶሎ ልንገራችሁ እና ከዛ በኋላ ቶሎ መውጣት ስላለብኝ ነው ቶሎ አጫጭር መረጃዎች ቶሎ ነግሬያችሁ ልጣ ኦኬ በፍጥነት አሳዛኝ ዜና አለ ይቅርታ ወገኖቼ ይህንን አሳዛኝ ዜና እነግራችሁ እና ከዛ በኋላ ያው እንግዲህ ኦኬ ደቂቃ ላይ ወስድባችሁም ቶሎ ደቂቃ ላይ ወስድባችሁም ቶሎ እንትልብላለሁ ቶሎ ቶሎ እንትልብል ኦኬ አሳዛኝ ዜና አሳዛኝ ዜና መተከል ዞን ዳንጉር ወረዳ ማንቡክ ከተማ ዙሪያ ላይ ግጭት ተቀስቅሷል ለሰብል ስብሰባ በወጡ የአማራ ብሔር ተወላጆች እና አገቦ ተወላጆች ላይ የጎምስ ታጣቂ ጥቃት ፈጽሟል የሟች ቁጥር የሟች ቁጥር እስካሁን ድረስ በትክክል ያወቅነው ነገር የለም እስካሁን ድረስ ቁጥር እስካሁን ድረስ በቁጥር ይሄና ያለው ብለን ያወቅነው ነገር ስለለ ነው ማንቡክ ከተማ እንግዲህ የእምነት ተቋማት ላይ ከፍተኛ ጥቃትም ይደረግ እንደነበርና በህብረተሰቡም ህብረተሰቡ ሲፈሩን እንግዲህ ሲፈሩት የነበረው አካባቢ ነው እንግዲህ በአጠቃላይ አሁንም ነግቶ መጠበቅ ያለበት ነው ነው ምላችሁ በጣም ነግቶ መጠበቅ ነው ስለዚህ አሁንም አለው አሳዛኝ ዜናውን መተከል ዞን ዳንጉር ወረዳ ማንቡ ከተማ ዙሪያ ላይ ግጭት ተቀስቅሷል። ለሰብል ስብሰባ በወጡ የአማራ ብሄር ተወላጆች ያው አጎን ጭምሩ ማለት ነው ያጎ ተወላጆ ጭምር እንግዲህ ያው የጉምዝ ታጣቂዎች ናቸው ጥቃቱን የፈጸሙት የማች ቁጥር እስካሁን ድረስ በውል ያወቅነው ነገር የለም እስካሁን ድረስ በትክክል አልታወቅም የሟች ቁጥር እስካሁን ድረስ በቁጥር አልታወቅንም ማንቡ ከተማ እንግዲህ የእምነት ተቋማትም ላይ ከፍተኛ ጥንቃቄ መደረግ አለበት ህብረተሰቡ በአጠቃላይ ሰፈሩንና አካባቢውን ነግቶ መጠበቅ ያለበት ወሳኝ ሰዓት ላይ ነው ይህን ምለው ቶሌ ዋትሳፕን የአሳዛኝ ዜናውን እየነገርኩ ነው እንግዲህ ያው ወደ ኋላ ተመለሰ ማለት ነው ከእንደገና ንትን አሁን እንደ ይገባቸው ደግሞ ይወላቸው ኦኬ ደብረ ምን እያለ ነው ቀጥያ መተከል ዞን ዳንጉር ወረዳ ይውላቸው አሳዛኝ ሶስት ጊዜ ነው ደግሞ ይህን ዜና አሳዛኝ ዜና ነው መተከል ላይ ጓዶች አሳዛኝ ዜና ነው መተከል ዞን ላይ መተከል ዞን ዳንጉል ወረዳ ቤኒሻንጉል ቤኒሻንጉል መተከል ዞን ዳንጉል ወረዳ ማንቦ ከተማ ዙሪያ ላይ ግጭት ተቀስቅሷል ለሰብል ስብሰባ በወጡ የአማራ ብሄር ተወላጆች አገወን ጭምሮ ማለት ያው የአማራ ብሄር ነው ይቅርታ ኔ አገዋምንትን ምናምን የሚለ የአማራ ብሄር ተወላጆች ላይ የጎምስ ታጣቂዎች ጥቃት ፈጽመዋል የማሽ ቁጥር በትክክል እስካሁን ድረስ አልታወቀም እንግዲህ ማንቡክ አካባቢም ያላችሁ ማንቡክ ከተማም ያላችሁ የእምነት ተቋማት ላይ ከፍተኛ ጥንቃቄ ያስፈልጋል ይሄንን እምላችሁ በጣም እንግዲህ ይሄ ነው በአጠቃላይ ትንኮሳዎች ይኖራሉ ይሄንን እምላችሁ ኦኬ ደብረ ጽዮን ምሽግ ውስጥ ማለት ነው ኦኬ ደብረ ጽዮን ገብረ ሚካኤል ምሽግ ውስጥ ተቀምጦ ማለት ነው ምሽግ ውስጥ ተቀምጦ.። በአጠቃላይ በሳተላይት ሞባይል መጮ ጀምረዋል ሳተላይት ሞባይል ከየት እንደግትን ምን እንደሰጠውም የማይታወቅ ነገር ነው ሳተላይት ሞባይል እንግዲህ እስካሁን ደስ ለብዙ ሰው ደውሎ እስካሁን ደስ እንትለ በአጠቃላይ ደብረ ጽዮን እንግዲህ በአጠቃላይ ጌት የአየር ሀይሉ ደበደበን ብሎ ኡ ማለት ጀምረዋል እስቲ ዶቸበሌ ነው ያወጣው የዶቸበሌ ያወጣውን መቀሌ አካባቢ ቦምብ ተመታ በቦምብ ተመታ ብሎ ነው ያወጣው የኢትዮጵያ እንግዲህ እኔ ይሄንን ነው ይወላችሁ የዶች በሌ ነው ዶች በሌ ለመሆኑ ይው የዶች በሌ ለመሆኑ ዚ ጋር ይው የዶች በሌ ዜና ነው ማነብላችሁ የዶች በሌ ዜና ነው ያነብላችሁ መቀለ አካባቢ በቦምብ ተመታ የኢትዮጵያ ጦር ጄቶች ዛሬ አመሻሽ ላይ የትግራ ርዕሰ ከተማ መቀሌ አካባቢ በቦምብ መደብደባቸውን የትግራይ ክልላዊ መንግስት አስታወቅ ይላል ያው ርዕስ የትግራይ ክልል ርዕሰ መስተዳደር የሚባል ነገር አሁን ፈርሷል እኮ በአስቸኳይ ጊዜ አዋጅ ታውጆ ኖ ተብሏል እንትን ደብረ ጽዮን እኮ የሆነች ቦታ ነው የመሸገችው ምሽግ የሆነች እንዲህ ተመሽጋ ባለፈው ልዩ ኮማንዶ ምናምን በሱ እንዲህ ተጠብቃ ምናምን ማሸጋ ተሸሽጋ እንደዚህ አይት ለሞቱ አይድ መታፈጫ ታሸጣ ተወባናት እኔ እናቋልን ሁሉ ነገር ተናቋል ግፋ ቢል አስር ቀን ስጦን በእናታቸው ሊቀ ሲጠቡ ጉዳይ ይሄንን ም ኦኬ እዚህ ጋር ምን የሚለው እንግዲህ የክልሉ መንግስት አንድ ሰው ነው እኮ የክልሉ መንግስት ምናምን ትለናል እ ክልሉ ማፈርሰዋል እኮ የክልሉ መንግስት ሄድ የክልሉ መንግስት ኮሚኒኬሽን ኦኬ በክልሉ ቴሌቪዥን ጣቢያ የሚለው በአጠቃላይ ራሳቸው ቁጭ ያደረጉት ነገር ነው ሳተላይት በአሁኑ ሰዓት ላይ የትግራይ ቴሌቪዥን ሳተላይት አግኝተዋል አሁን አየር ላይ በቅ በቅ ማለት ጀምራለች አሁን አግኝተዋል ማምሻው ላይ ማግኘቱን አሰገን ግን ማምሻው ላይ ያው ያው የሳተላይቷም ድውት እንትን ችግር የለውም እንዴት እንደመጠፈት አይታዩዋለ ነገይትን ቦታ ላይ እንደማደርስ ስለምናቅ ማለት ነው እንግዲህ በአጠቃላይ ጄቶቹ መቀሌ አካባቢ ቦምብ ጣሉ ከማለት ባለፈ ትክክለኛውን ስፍራ እስካሁን ደስ አልገለጹም ለዛ ነው እኔም ያደረጋ እስካሁን ድረስ ምንም ስፍራውን ጋር እንደሆነ አልገለጹም አዲስ አበባን የመቀሌ እንግዲህ ወኪሎቻችን ይለ ዶቸበሌ ወኪሎቻችን ይለ ዶቸበሌ ነው ሚለ እንደጠቀሱት መግለጫው በጥቃቱ የደረሰ ጉዳት ስለመኖሩ አለመኖሩ ያለው ነገር የለም ይህንን ጥቃቱን የትግራይ ህዝብ ለማንበርከክ ያለመ ነው ተብሎ ለም አቀ ሚዲያ ለም አቀ ማህበረሰብ ለማቸው እንዴ እንዴ ሌላ እንኳን ቢቀር አልጀዚራ የዓለም አቀፍ ተቋማት እኮ በእናንተ ላይ ዙሮ አልኮ እንዴ አላየህም እንዴ የአሜሪካ ውጭ ጉዳይ ሚኒስቴር እናንተ ሰዎች አብዳችኋል እንዴ እልቁንስኛ ወደ ሥራ ንግባ በእናታችሁ እናንተን በጀት የሚመት አካልም የለም እኔ እውነታው ልንገራችሁ ምን አቅም አለህና ምን አባታችሁ አቅም አላችሁ ሳይንሳዊና ጥበባዊ በሆነ መንገድ ተመታችሁ እግዚአብሔር የተመሰገነ ይሁን እናንተ የእብሪተኞች ሆናችሁ ልዩ ኃይሉን በታተናችሁት የእናንተ ካልኩሌት ይሄ ነበር አንደኛው ምን ነበር አንደኛው የሀገር መከላከያ ሰራዊት ከአሁን በፊት ኤልትራን በአንድ ጊዜ ማጥፋት እንችላለን የሚለውን መሳሪያ ገዛችሁ ይሄ መሳሪያ ሲገዛ አምቦ ላይ ነበር ላይ ከመሮዳቸው ወይት አንቦ ላይ ነበር ከአምቦ በአጠቃላይ ለውጡ ሲመጣ ከአምቦ ቀጥታ ብድግ ያርጋቸው ለሊቱም ሙሉ ነቅላቸው ወደ ትግራይ ወሰዳቸው የሰሜን እዝ ስር ይሄ መሳሪያን ብትቆጣጠሩ ኖሮ አራት ኪሎ ትገባላችሁ እኔ ራሴ እርግጠኛው የንመሰክላቸው ነበር ይሄ መሳሪያ ባለመቆጣጠራቸው እናንተን በጀት የሚያስመታ ምንም ነገር የሚመጣ ነገር የለም ኖ እናንተ እኮ በቃ ሞታችኋል ሳይንሳዊና ጥበባዊ በሆነ መንገድ እናንተ ሞታችኋል እናንተ እኮ ከሞታችሁ ቆይታቸኋል እኮ እናንተ ይመታል ምናችሁ ይመታል እስቲ ከን ልዩ አይሉ ሶስቱ ቁብለ ጦር ወደ ኤርትራ የገባ አማራ ክልል የገባ ሱዳን የገባ ተበትናችሁ ማምታችሁ ማምታችሁ ያለቃችሁ ምናቸው ይሞታል አቡና እንዲ በፈጠራቸው ምን አርግ ተብሎ ጀቱ ይመታል ምን ሁኑ ለምን ዝም ብለግ ትጨዋለ ወያኔ ወያኔ ይት ዝም ብዬ እየጨኩ አደለ አንተ ቀሚስር ስትደበቅ ወያኔ ሆነ እኔ ወያኔን ሊታገልኩ ሰው ነኝ አንተ ጮማ ስቆርጥ እኔ ዝም ብዬ የኔ የእኔ በተግባር እያየውን ያለሁት ሌላ ቢቅር የእኔ ጩወት ወልቃ ይጠገድን የትግላችን መሰረት ይግላችን አድርገን አይተነዋል ሌላ ቢቅር ሌለተ ሌላውን ገባህ ስለዚህ ዝም ዝንብዬ አይደለም ጨው ማለት ነው ጓድ ገባህ እዚህ ጋር ስመጣ ወታደር ቤ የመጣው እዚ ጋር ስመጣ ዜና ለመጣው እዚ ጋር ስመጣ ትንተነ ለመጣው እዚ ጋር መረጃ ይነገርሃል ዛሴ ቆፍጠ እንበል ወንድ ልጅ ኮስተር ሲሉ ቆምጣጣ ሲሆኑ ደስ የሚለው ወንድ ልጅ የተልባ ብር ልፍስፍስ ሲሆን ያስጠላል ሴቶች ራሱ አይወድ ኤሊቆንስ ወንድ ወንዱን ምን እኔ በጣም ተነጋሪ ነኝ ከኔ ጋር ማንትነትበል ኤሊቆንስ ይመታል ተመታችሁ አልቋቸው ልቆ ተመታችሁ አልቋቸዋል ተገባዱ እኮ ወደ ሰባ ፐርሰንት ገብተዋል እኮ ምናችሁ አለቀ እኮ እናንተ እኮ ሽንፈታችሁ እኮ ወልቃ ይጠገዴ አዜ መስፍን በአዜ መስፍን ሆነ ወልቃይት ይተገደ ለ ለመግባት ለትግራይ ሸጠች አሁን አዜብ ጎላ ሁና አዜብ ጎላ ሆና እናጋባታለን። በትክክለኛ ማንነቷ ስማ ጎላ አዜ መስፍን ነው መለስ ለማግባት ወልቃይት ወስዳ ለትግራይ ሸጠች አሁን ግን አዜብ ጎላ አርገናት በትክክለኛ ማንነቷ ስሙ ተርተናት አጋብ ጥናት ቃይት ነስ መልሰናል አዜብ ጎላን እናጋባታለን ምን ችግር አሉ ደግሞ አዜብ እኮ አርጅታ ብቆ ማግባት ትችላለች ደግሞ እኮ እንደው ተንከባካቢም ያስፈልጋታል አዜብ ጎላ እንደዚህ ነው እውነታ ንንገረ ይሄንን ብሎ ስለዚህ ወደዳችሁም ጠላችሁም እናንተ በጀት የሚያስመታ ምንም ነገር የለም ማለት ነው አለም አቀማ ብረሰብ ድረስልኝ ለአሸባሪ አይደርስም እናንተ አሸባሪዎች ገዳይ አስገዳይ ናቸው እኔ ቁጭ አድርጌ ነው በዚህ አጋጣሚ ይሄን ነው ብለው የሚያሳዝነው ነገር አሁንም ቢሆን የሀገር መከላከያ ሰራው ብቻ ሳይሆን ይሄ ቤኒሻንጉል ክልል እኔ አሁንም ቢሆን የቤኒሻንጉል ክልል አንዴ ናሱንና እግዚአብሔር የሆነ መከላከያ አስገብተ ቆፍጠን ቆምጨጭ ያለ መከላከያ አስገብተ ቆጭ ብድግ አርገ የሚጠራውን አጥርተ መሄድ ነበር ስለዚህ አሁን ዜጎች ስን ሰው እንደሞት አሁንም አማራው ነው እየሞት ያለው አሳዛኙ ዜና መተከል ዞን ዳንጉር ወረዳ ማንቡ ከተማ ዙሪያ ላይ ግጭት ተቀስቅሶ ለስብል ስብሰባ በወጡ የአማራ ብሔር ተወላጆች ላይ እንደዚሁም እዚህ ጋር በጣም ብዙ ሰው አለ ከአግቦም ከቀይ የተባሉ አሉ በቃ ቀይ የተባሉ እነዚህ ተወላጆች ላይ የጉምስ ታጣቂዎች ናቸው ጥቃት የፈጸሙት ስንሰው እንደሞተ እስካሁን ድረስ አናቅም ይህ ነገር ይህንን ቡድን የገባበት ገብቶ መቅጣት ግዴታ ነው መቅጣት ግዴታ ነው ይህንን የጉምስ ታጣቂ ዝም ብሎ ማየት ያስፈልግም ሳይቃጠል በቅጠል ሳይቃጠል በቅጠል አንዳንዴ በጣም ደም ያፈላል ገባክ እንደዚህ አይነት እርኩስ ገዳ ያስገዳል ለነገሩ እነዚህ ማለት እኮ እኛ ሱዳናዊ ነን አባይ ግድብ ሊዘ ወደ ሱዳን መሄድ ያለብን የሚሉ ጉዶች እኮ ናቸው እኮ ሽናሻምቀይ ነው ሽናሻም ቀይ ነው መቼ ሽናሻም ቀይ ነው እኮ ሽናሻም ሁሉም ቀይ ነው ኦሮሞም ቀይ ነው አማራውም ቀይ ነው ሽናሻውም ቀይ ነው ሁሉም ቀይ ነው መተከል የመተከሎች መተከል ነች በቃ ጎምዞች በጣም ትንሽ ናቸው በጣም በጣም ስለዚህ መተከላ የምተኮሎች ከሆነች አብዛኛው አማራ ነው ቀጣዩ ሽናሻ ነው ቀጣዩ ኦሮሞ ነው በጣም ትንሽ ነው እንደም ኦሮሞና ሽናሻ አብዛኛው ስለዚህ የታበቀ ነው ማለት ነው ይሄንን ብላችሁ እንግዲህ ይሄንን ምንነው ያለን እንግዲህ በተረፈ እኔ ቶሎ እንትልበልና አሁን ላችሁ የሚዲያ ሳት አናጨናንቅ አንድ ሌላ መረጃ ለንገራችሁና አሳጥሬ መረጃ መረጃ ለንገራችሁና ቱሩ ቱሩ ልውጣላችሁ ኦኬ ሌላ አንድ ሰበር መረጃ ለንገራችሁ ሊቀ ወያኔ ወያኔ ልዩ ኃይል ከቅራቀር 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 ከተማ ሙሉ በሙሉ ለቋል ከቅራቀር ከተማ በጀግናው የሀገር መከላከያ ሰራዊት ሙሉ በሙሉ ለቆ ልዩ ሀይሉ ያለው እንግዲህ መሳሪያውን የተማረቀው ተማርቆ መሳሪያውን እያስረከበ ሙሉ በሙሉ ቅራቅር የምትባለዋ ሙሉ በሙሉ ለቋል ይሄንን ነው ኦኬ ቀጣይ ቀጣይ ቅራቀርን ቅራቀርን ካስለቀቀ በኋላ የሀገር መከላከያ ሰራዊት የሀገር መከላከያ ሰራዊት በአከር አከር መከባቢ እየሄደ ነው እየገፋ ነው ወደፊት እየገፋ ነው በአከር አካባቢ ነው እንግዲህ ከተወሰነ ሰዓት በኋላ አሁን እየሄደን ያለው ከአከር በኋላ ደግሞ ያው አብድራፍ በአብድራፍ በኩል አብድራፍ አካባቢ ላይ ይደርሳል ማለት ነው የሀገር መከላ እያፈጠነው ነው በቃ ያኛው ይሮጣል የሀገር መከላከያ ሳይሮች አሳደ በለው ያንን አመፀኛ ተገንጣይ ወንበድ መድረሻ ሳጣው ግረፎ አስኪዶ ብዳደ ማረኛ አይለምደኝም በቃ ብሎ እስካላመነ እንዳትለቀው ያንተ ማንነት ይበቀው ይረዳው ይሄንን ግዴታ ነው ሰአቱ ይሄ ነው ግዴታ ነው አሁን ቀራቀረ ሙሉ በሙሉ ለቋል ቀራቀረ ሙሉ በሙሉ አስለቅቆታል እንግዲህ በአሁን ከቀራቀር ወደ አክረም አካባቢ ሙሉ በሙሉ እየገፋ እየሄደ ነው ወደ አከራከር እየገፋ እየሄደ ነው ከአክራከር በኋላ እንግዲህ አብዱራፍን ሙሉ በሙሉ ይቆጣጠራል ማለት ነው አሁን ከሱዳን ድንበር ያለችዋ አብዱራፍ ነቻር አብዱራፍ አካባቢ ችግር አለው አሁን ማምሻው ላይ ደርስላል ማምሻው ላይ ማምሻው ላይ ደርስላቸዋል ይህንን ነው የምንለው ኦኬ ሌላ ምን አጫጭር አጫጭር መረጃዎች ቁጭ አርጌላቸዋለሁ ሀያ ደቂቃ አራት ትቀረኛለች በአራት ደቂቃ ውስጥ ኦኬ ሌላ አጫጭር መረጃ ሌላ አጭር መረጃ እዚህ ጋር በጅማ ከተማ ህገወጥ የጦር መሰሪያ የተገኘባቸው ሀያ ስድስት ተርጣሪዎች ፖሊስ በከተማ ፖሊስ በቁጥር ስር ውሏል የከተማ ፖሊስ መምሪያ ኮሚኒኬሽን ዲቪዚዮን የሚዲያ ዘርፍ ሀላፊ ዋና ኢንስፔክተር ገዛሄኝ ዋና ኢንስፔክተር አውጋቸው ከህብረተሰቡ በደረሰቡ ጥቆማ መሰረት ትናንት ቤለቤት ፍተሻ በተደረገ ይቅርታ ወደ ኋላ ልመለስና ይነገር ላንበብ ይቅርታ ዋና ነጥቡ ይቅርታ በጅማ ከተማ ህገወጥ የጦር መሳሪያ የተገኘባቸው ሀያ ተጠርጣሪዎች በቁጥር ስር ዋሉ የከተማ ፖሊስ መምሪያ ኮሚኒኬሽን ዲቪዚዮን የሚዲያ ዘርፍ ኃላፊ ዋና ኢንስፔክተር ገዛኸኝ አውጋቸው ከህብረተሰቡ በደረሰው ጥቀማ መሰረት ትናንት ቤለቤት በተደረገ ድንገተኛ ፍተሻ ሰባት የተለያዩ ሽጉጦች ሰባት ሶስት ጥይቶችና ሰባት የጥይት ካርታዎች ተገኝቶባቸዋል እንዲሁም አምስት ሲም ካርዶች እንዲሁም አምስት ሲም ካርዶች ህጋዊነት የሌላቸው አምስት መህተሞች አምስት የሺሻ ማጨሻ እቃዎችና በርካታ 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 ባለስለት በርካታ ባለስለት መሳሪያዎችን በቁጥር ስር አውሏል። በተመሳሳይ ዛሬ በተደጋ ፍተሻ ደግሞ ሶስት የተለያዩ ጠመንጃዎች ሁለት ሽጉጦች መቶ ስምንት ተተኳሽ ጥይቶችና አንድ የጦር ሜዳ አንድ ጦር ሜዳ መነፅር መገኘቱን ታውቋላል ንክ ኦኬ ኦኬ በጀት እየተመታ ነው ያለው በአንዳንድ ኦኬ ያጭር መረጃዎችን እያየውን ያለት ጓዶች ኦኬ የኤልትራ ጦር የኤልትራ ጦር አሁን እዚህ ጋር እዚ የኤልትራ ጦር ከእንደገና ካለበት የመጨረሻ ድንበር አፋፍ ላይ የሀገር መከላከያ ሰራዊት ተጠቀብ ጠጋ ብሎ ጠጋ ብሎ ሰላም ናችሁ ያለ እያለ ነው ሰላም ናችሁ እያለ ነው እንዴት ናችሁ ሰላም ናቸው ይገባቸዋል አማርኛው ይሄ ምን ልመለመናገርም ዋናው የሴኩሪቲ ሰዎች ምን ለመናገር እንደፈለቆት ካለበት ጠጋ ያለበት ሁኔታ ነ ያለው የሰሜን እዝ እንትን የሰሜን እዝ ዘጠገብ የሀገር መከላከያ ስራት የበለጠ ሀይሉን አስጠግቶ ባለበት ሁኔታ ነው ያለው ይሄንን ነው የሚያየው ከኤልትራ በኩል ያለው ወዳጅ ሽንኩርት ለት አረጓት ነው አለች ሳንዶች አርጓት ሊቀሴጣ ወያኔ ወዳጅ ህዝቡን ብቻ እንዳትነኩብኝ እኔችን ብቻ ነው እ እስሙን ብቻ እንደነ የትግራይ ህዝብ ብቻ እንደነገ ተወሶስ መዘርሳ ተወሶስ መዘርሳ አሁን የሱ ሚዲያ እየተናገረ እኛ ጋር ቆም ይመጣ ለመረጃ እኮ ነው ተውት ልጅ ምስኪን እኮ ነው እግዚአብሔርን የእሱ ሚዲያ እዛ ጋር ላይፍ ሆኖ እዚህ ጋር ይመጣ ለመረጃ እኮ ነው ተውት እግዚአብሔር ይቀመጥ ተቀመጥ እሺ አይዞ እንደ ምክንያቱም ያንተ ሚዲያ ላይፍ ላይ ሆኖ እዚ ጋር ከመጣ በእናንተ ሚዲያ ሳላይ

ወዳጅ በዚህ ሰዓት አንተ ኔገር በማምጣት እቺን ው የቼልሲን ሰዓት ሸልሚያሉ ወዳጅ እኔ ረተውት እግዚአብሔርን ረተውት እንደ ተንከባከቡት አይዞሽ በርታሽ እንደው በዚህ ሰዓት በሁለቱ ሚሽ እችኛዋን ለመረጃ ያችኛዋን ለአልባልታ ለስድብ እንደዚህ ነው አይዞ ጎበስ እንደ ወዳጅ እንዳዳት ሰርቦቸው በጣም ልትገረሙ ይገባል ትንሽ ታናሽ ሆነ ድምፅ ወያኔ ታሪክ እኮ ይጽፋል እኮ ማኖ ለኔ ላይ ቆሙ ለሀገር ይላል እኮ ኢትዮጵያ ይህን ነው እዚ ጋር ማንኛውም የኢትዮጵያ ህዝብ ከመቼውም የበለጠ ለሀገር ከሀገር መከላከያ ሰራዊት ጎን መቆም ማለት የኢትዮጵያ ህዝቦች አንድነትና የኢትዮጵያ ህዝብ ጎን መቆም ነው እና እባካችሁ ባላችሁ በሌላችሁ ኃይል ከሀገር መከላከያ ሰራዊት ጋር ትቆሙ ዘንድ ጥሪያችንን ጠይቃችኋለን ኮዶቹን ይህን ነው እያላ ሌላ እዚህ ጋር ደግሞ ማን ነው እናንተ መዘግብ ጀመራችሁ ይህንን አየር ሀይል የኢትዮጵያ መከላከያ ሰራዊት ነው ይሄ ለእኛ አይጠቅም ይቅር ይሄ አይጠቅመንም ይሄ ለጠላት ይጠቅማል ስለዚህ አሁን ኛ እዚ ጋር ነውአጭር መረጃ ነው የምነግራቸው ኦኬ ዋው እዚህ ጋር ደስ ይላል ሌላ አዲስ መረጃ መጥትላቸዋል የሀገር መከላከያ ሰራዊት ቦሎ ራያ እንግዲህ በወሎራያ ባጃ በኩል ላይ ያለው ከፍተኛ ጦር ከብተኛ ቶክስ እንግዲህ ገጥሞታል ያው በአጠቃላይ እያስለቀቀውን ያለው ያለውን እያስለቀቀውን ያለው በጣም እኔ ምሽት ላይ እኮ የማይመጣ መረጃ እኮ የለም እግዚአብሔርን እንቅልፍ ባይኖር ማታ እኮ ነው ሁሉም ነገር በዚህ ሰዓት እኮ ነው የምጀምረው ቀላይ እኮ እስከዚህም እኮ ነው አንተ ከውላይላ ምን እንደት እንዴት አድርጌ ልብጠ አባትሽ እዛ ጋር እየተንፈራፈረ ካልተነሳ አፈርለሽ ካልተነሳው እያለ እንዴት ነው ምተኛው ያመሻል እንዴ ጥቅልጃለሽ እንዴ አባትሽ መሬት አፈር ሰው ሊነሳ ቆ ነው ነ አትነሳም አትነሳም አፈርነለ አፈርን ጭንቅላት ለመንታት መኬድ አለበት እየተባለ ነው ስለዚህ የኢትዮጵያ የሀገር መከላከያ ስራዎች በወሎ ራያ በኩል እንግዲህ ከሊቀሴጣ ወያኔ ልዩ ኃይል ጋር በራያ ዋጃ አካባቢ ላይ ያለውን ጦር ለማስለቀቅ የከባድ መሳ ከባድ ጀምሮታል እንግዲህ ማምሻው ለና በሌላ በኩል ደግሞ የራያ ጤነኛ የራያ የአካባቢ ሚልሻ ጸረ ሽምቅ የአማራ ልዩ ኃይልና መከላከያ አንድ ላይ በመሆን በሌላ በጎን ደግሞ አሁንም ጀምሮታል ይላል እዚሁ ላይ የተያዘ መረጃ ንክ ዞ ማቸው እዚህ ጋር ይሄን ከተናገር ኦኬ እኔ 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 ቢቢሲ ላይ ገብቶ የሚሰማ ባንዳ እንቁላል ሻጭ ነው እንቁላል ሻጭ እንቁላል ሰንት ነው በል አዱዋ ሰዓት ላይ ወዳጅ ቢቢሲን አላበከውም ማለት ነው አላበከውም እኔ እኔ ያለው በተን ነገር ስለማቅ ነው ኦኬ ጓዶች እንግዲህ ይህናል እንትን ብለናል እስቲ የቀረን የመጨረሻ የቀረን አንድ የማስጠንቀቂያ መረጃዎች ይቀሩናል አሁን ሰአቱ አይደለም እኔ ያው ምግብ በጣም እያ ወዳጅ ሆዴን ነው እኔ መብርሃንን ጠዋት ላይ አንድ ሶስት ይበላው ነኝ እስካሁን ድረስ እና እየሞረምረኝ ነው በቃ እየራበኝ ነው እና ይቅርታ እግዚአብሔርን መውጣት ያለብኝ ሰዓት ነው የሆነ ትንሽ ነገር ዱባ እድጌላችሁ ልውጣና ምግብ በልቼ የጥንቃቄ መረጃዎች ነግራቸዋል አስቀድሜ ምን ለማድረግ እያሰቡ እንደሆነ ማከላቸው ላይ ገብተን ያየነው ነገር አለ ኦኔክሽን ይበተለ እቺኛው ደስ ብላኛ ለች ቆቀደ ቀደም ደስ እንጨርሳለን ብሏል ጠቅላይ ሚኒስቴሩ በትግራይ ክልል አሁን ያለው ሁኔታ በረድድ እንዲፈታ የአፍሪካ ህብረት ጨምሮ ሌሎች አለም አቀፍ ተቋማት ዛሬ ቢጠይቁም በሀሳቡ እንዳልተስማሙ ተገልጿል የፌዴራል ባለስልጣናት ህወሀት ህወሀት መደምሰስ ህወሀት መደምሰስ ህወሀስ መደምሰስ አለበት በሚል አቋማቸው ጸንተዋል አራት ነጥብ ለዛ ነው ለካ ዛሬ ከሰዓቱ ላይ በቃ እየበቃ እየተለቀቀበት ያለው ለዚህ ነው ለካ ዋይለክ ዋይ በዚህ አይነት ማስቀደም አንቆየም ሆብዬ መጣ አለው ሆብዬ በእድል ጥምትም ያባቴ ነው ጠላትን አሸባሪ ወያኔን ገላግሎ የትግራይ ህዝብን ነፃ ማውጣት እኛማ ታሪክ እኮ አለን እኮ እኛ ኢትዮጵያ ሻድዋ ላይ እንት አለን እኮ እኔ ለኢትዮጵያ ቃል ኪዳን አለብኝ ይሄንን ቁጭ እናደረግላቸዋለን ኦኬ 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 ያው ቅድምም ነግሪያቸዋለው ይሄ በተለይ በተለይ እንግዲህ ጀግናዊ የሀገር መከላከያ ሰራዊት የሰሜን እዝ በመለስ ዜናዊ ስም የተሰየመ የአሸባሪ ሊቀስጣ ወያኔ ልዩ ሀይል ካምፕ ሙሉ በሙሉ ተደምስሶ ግማሹ ተማርኮ የተወሰኑት የተማረኩት የቆሰሉት ደግሞ በሀገር መከላከያ ሰራዊት ህክምና እየተሰጣቸው ነው ቴንኪ ሶ ማች ይሄን ምንለው እንግዲህ በአጠቃላይ ዘምዘም ቴንኪ ሶ ቴንኪ አስራ ስምንተኛ ክፍለ ሰራዊት አስራ ስምንተኛ ክፍለ ሰራዊት ብረት ለበሱ ማለት አስራ ስምንተኛ ክፍሮ ሰራዊት ኤርትራ አንድ እርሜጃ ጠጋብላለች አስራ ስምንተኛ ክፍለ ሰራዊት እዛው ባለች ችግር የለውም እኛ ጨርሰዋል እንደጀምር ነው ችግር አንቺ ብቻ አስራሰምንተኛ ክፍለ ስራዎች የመጣውን ብቻ ምንታደረግልና ምስልና ተቀበልና ስደተኝነት የስደተኝነት ካምፕ ላይ አስቀምጠው ችግር የለውም እነሱ ስደተኝ ላይ አስቀምጠው አስራሰምንተኛ ክፍለ ስራዎች ስደተኛ ልክላለ ስደተኛ እየተቀመጥ አስቀምጠው እየተንከባከብ ግን ደግሞ ማሽላ እንዳሰጠው ሽ ያሻሽለ እንኳን አሻሽልህ ላይ እንኳን ፍርኖ ደቄት ምክንያቱም በቃ እኮ በተገደ እኮ ነው የትግራይ ልዩ ኃይል ተገዶ እኮ ነው ጦርነት የገባው ስለዚህ እባክ ይህን ነው ብለው ንክ ሶ ማች ይህንን ካስቀመጥኩላችሁ ይህንን ያስቀምጠላቸዋል ይሄንን ሁሉ እንግዲህ ጓዶች እኔ እየራበኝ ስለሆነ በጣም ምርምሮኛል መሄድ ስላለብኝ ነው እግዚአብሔርን በጣም እየራበኝ ነው ወዳጅ ይሁ ነው ላችሁ መልካም ጊዜ ሆኑላችሁ ራት በልቼ ምን ብዬ ቀድመ ጥንቃቄ ወሳኝ ወሳኝ መረጃዎችን ቁጭ ቁጭ አደርግላቸዋሉ ማምሻው ላይ እንደውም ያን ሰዓት ሚዲያዎቹ ጨርሰው እነሱ አንድ ጊዜ ኮን የሚገቡት አንድ ጊዜ ኮኑ ላይ ቢገቡት ስለዚህ እንደውም በሰዓታቸው ገባል ይሄን ነው ሰዓታቸውን ስለተሻል እነሱ እንደውም ይናገሩበት እና እኔም እጄ ምሳሌን ልበል ምሳሌ ብለን ልምጣ በኋላ ላይ ወሳኝ ወሳኝ መረጃዎች ቁጭ ቁጭ አደርግላቸዋሉ በተለይ ቅድመ ጥንቃቄ መረጃዎች ሚዲያ ሰዓት ከጨረሰ በኋላ እኔም ምግብ በልቼ ልምጣ ይሄን ብለው ንክ ሶ ማች ኢትዮጵያ ስለምትሩ ቻው በሉ